ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የአህበሻ ሬዲዮ ሳምንታዊ ፕሮግራም ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የአህበሻ ሬዲዮ ሳምንታዊ ፕሮግራም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካበሻ ዜና ዝግጅት ጋር ከድራ ቀርብላችኋለሁ። ዘቅድሚያ ማርስቶችን ላሰማችሁ። ኳታር ከኔቶ ጋር የደህንነት ስምምነት ተፈራረመች። በቱርክ የጽዳት ሰራተኞች የተጣሉ መጻሕፍትን በመሰብሰብ ቤተ መጻሕፍት ከፈቱ። ቤልጅየም ለፍልስጤም ስደተኞች 23 ሚሊዮን ዶላር ድጋፍ አደረገች። የሚሉት አባይት ርሶቻችን ናቸው። ወደ ዝርዝሩ እናልፋለን። ኳታር ከኔቶ ጋር የደህንነት ስምምነት ተፈራረመች። ኳታርና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የደህንነት ስምምነት ተፈራርመዋል። የደህንነት ስምምነቱ የፈረሙት የኳታር መከላከያ ሰራዊት የዓለም አቀፍ ወታደራዊ ትብብር ክፍል ኃላፊ ብርጋዴር ጀነራል ጣሪክ ካሊድና የኔቶ ምክትል ዋና ጸሐፊው ሮስ ጎቴ ሞለር ናቸው። ኳታር ከኔቶ ጋር በቤልጅየም ብራስልስ ያደረገችው የደህንነት ስምምነት ፊርማ ለሀገሪቱ የተለያዩ ጥቅሞች እንደሚያስገኝላት ነው የተገለጸው። የስምምነቱ ፋይዳ በዋናነት የመረጃ ልውውጥ መሆኑን ተገልጿል። ሁለቱም ባለስልጣናት ባደረጉት የስምምነት ፊርማ ላይ የስምምነቱ በኢስታንቡል የትብብር ኢኒሼቲቭ ማዕቀፎች ላይ ተመስርቶ ተግባራዊ ይደረጋል ነው የተባለው። የኢስታንቡል የትብብር ኢኒሼቲቭ ባህሪን፣ ኩዌት፣ ኳታርና የተባበሩት አረብ ኤምሬትስ በተናጠል ከኔቶ ጋር ተመሳሳይ ስምምነት ተፈራርመዋል። የዜና ምንጫችን ኤፍቢሲ ነው። ቱርክ የጽዳት ሰራተኞች የተጣሉ መጻሕፍትን በመሰብሰብ ቤተ መጻሕፍት ከፍተዋል። በቱርክ በጽዳት ስራ ላይ የተሰማሩ ሰዎች የተጣሉ መጻሕፍቶችን ከቆሻሻው ሰብስበው ቤተ መጻሕፍት መክፈታቸው ተሰምቷል። ቤተ መጻሕፍቱ ከዚህ በፊት ለብሎኬት ማምረቻነት ጥቅም ላይ ሲውል በነበረ ቤት ውስጥ ነው የተከፈተው። ከዚህ በፊት ወደ ቆሻሻ መጣያ ስፍራዎች ተጥለው የነበሩ መጻሕፍቶችን በመሰብሰብ የተከፈተው ቤተ መጻሕፍቱን ለማስዋብም በቆሻሻ መጣያ ስፍራዎች የወደቁ ቀለማት ጥቅም ላይ ውለዋል። ይህ በእንዲህ ያለ እነዚህ የጽዳት ሰራተኞቹ የሃይማኖት መጻሕፍቶችን በመክፈት አሁንም ለሃይማኖቱ ተከታዮች የጥንታዊ ቅርሶችን መጻሕፍ ለንባብ አብቅተዋል። ቤተ መጻሕፍቱ በውስጥ የሚገኙት መጻሕፍቶች በጽዳት ስራ ላይ የተሰማሩ ሰዎች ለወራ በሰበሰቧቸው መጻሕፍት የከፈቱ ሲሆን በኋላ ላይ በአካባቢ የሚኖሩ ሰዎች መጻሕፍቶችን መለገሳቸው ተነግሯል። ስፍራው ካሳለፍነው ዓመት መስከረም ወር ጀምሮ ለህዝብ ክፍት መሆኑን መደረጉን ነው የተገለጸው። በአሁኑ ወቅትም በቤተ መጻሕፍቱ ውስጥ ከልብ ወለድ መጻሕፍቶች ውጪ ሆኖ ሃይማኖታዊ፣ ሳይንሳዊ ምርምር ስራዎች የሚሉ መጻሕፍቶችን ጨምሮ ከ6000 በላይ መጻሕፍቶች ይገኛሉ ተብሏል። መጻሕፍቶቹም እንግሊዘኛና ፈረንሳይኛን ጨምሮ በተለያዩ ቋንቋዎች የተጻፉ ናቸው። አረብኛ ዋናው ነው። የዜና ምንጫችን አናዶሉ ነው። ቤልጅየም ለፍልስጤም ስደተኞች 23 ሚሊዮን ዶላር ድጋፍ ልታደርግ ነው። ቤልጅየም ለፍልስጤማውያን ስደተኞች 23 ሚሊዮን የአሜሪካ ዶላር የገንዘብ ድጋፍ እንደምታደርግ አስታውቃለች። ቤልጅየም በመንግስታቱ ድርጅት ፍልስጤማውያን ስደተኞች ለመታደግ ለሚሰራው ተቋም የገንዘብ ድጋፍ ለማድረግ የወሰነችው አሜሪካ ለፍልስጤማውያን ስደተኞች ከምትሰጠው የገንዘብ ድጋፍ ውስጥ ከግማሽ በላይ መቀነሷን ተከትሎ ነው ተብሏል። የቤልጅየም ምክትል ጠቅላይ ሚኒስትር አሌክሳንድሮ ክሮ ብራስልስ ለሶስት ዓመታት ጊዜ ውስጥ ገንዘቡን እንደምትደግስ ገልጸዋል። ድርጅቱ በአሁኑ ወቅት የተባበሩት መንግስታት የእርዳታና ስራዎች ኤጀንሲ የሚገጥሟቸውን የፋይናንስ ችግሮች ግምት ውስጥ በማስገባት የመጀመሪያው አመታዊ ክፍያ ወዲያውኑ ይከፈላል ብለዋል። ዋሽንግተን በመንግስታቱ ድርጅት ለፍልስጤማውያን ስደተኞች ትሰጥ የነበረውን 125 ሚሊዮን የአሜሪካ ዶላር አመታዊ በጀት ትላንት ወደ 60 ሚሊዮን ዶላር ዝቅ ማድረጉ ይታወሳል። የዜና ምንጫችን አልጀዚራ ነው። የተወደዳችሁ አድማጮቻችን፣ የዛሬው የዜና ወጃ ፕሮግራማችን ይህን ይመስላል። ከጋሪ ፕሮግራሞች ጋር አብራችሁን ቆዩ እያልኩ ሰናበታችኋለሁ። ከእሁድ እስከ እሁድ 7 ቀናትን አሳልፈን በየቀኑ ደግሞ ብርሃንና ጨለማን የሚያፈራርቁ 24 ሰዓታትን በ7 ታበስተን ክፍል 78 ላይ ስንሰናበት እስከ ክፍል 79 ደህና ሆኑ ብለን ከተሰናበትንበት ቅጽበት ጀምሮ እነሆ ስንዘጋጅበት የከረምነውን የዛሬው መደበኛ ስርጭት ከአሁኗ ደቂቃ ጀምሮ የተሻለ ድናዊ ስራ እንድንሰራ ስናስብ ሞቅ እያል የወንጀላችንን አይነት ስናስብ ደግሞ ኩርምት ቀዝቀዝ እያልን በየአካባቢው የሚሰሩትን ሀራሞች አስታውሰን ወደ ራሳችን ስንመለስ ትክዝ እያልን ብቻ እንደ ሁኔታው የእኛንም የፕሮግራም መምራት ዘዴ እያቀያየን ከጅምሩ እስከ ፍጻሜው አብረናችሁ እንቆያለን።
በእስላማዊ ሰላምታ ሰላም አለይኩም ወራህመቱላሂ ወበረካቱ ብለን አፍቆታችንን በመግለጽ የዛሬው ክፍል 79 የኢንተርኔት ሬዲዮ ስርጭታችንን ጀምረናል። ቀድም እንዳልናችሁ ክብር ሰጣችሁ ፕሮግራማችንን ለምታደምጡ ወንድምና እህቶች የተሻለ ነገር በየጊዜው ማሰባችንን አላቋረጥንም። እናንተም ደግሞ በእኛ ባዘጋጆች ምርጫና ችሎታ ብቻ የተቆጣጠርነውን የሬዲዮ የተሻለ ሐሳብ አለኝ በተለየ አካሄድ እንመረዋለን የሚል ሙስሊሞችን ለማገልገል ዝግጁ የሚሆን ተባባሪ ካለ አብረን ለማሳተፍ ከዛም ሲያልፍ ፕሮግራሙን ባስደናቂውበት እንዲመራ እድል የምንሰጥ መሆናችን ስንገልጽ ከታላቅነት ጀምርት ነው። ግሎባላይዜሽን በሚፈጥረው የመቀራረብ ሁኔታ ሬዲዮናችንን እንደ ጊዜው ያዘመን ተወዳዳሪ ከዛም ሲያልፍ በውሸትና በስም ማጥፋት በወሬ እርቀው ስለ አህለል ሱና ማውቅ ያልፈለጉትን ሳይቀር በጥሩ ስብዕና የሚማርክ አሸናፊ ሆነን እንድንወጣ የተሻለ ሐሳብ ብትሰጡን ክብር ሰጥተን የምናስተናግድ መሆኑን በመግለጽ ወደ እለቱ የመጀመሪያውን ሽዳን እናልፋለን። السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك يا شمس الحرام السلام عليك بطلوا ارجن بارض الرضا جيتك السوء ارجن بدا يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك محب اللامبوي فسان بلك سوء الشازات ويكسان يا شمس الحرام السلام عليك السلام عليك السلام عليك ሼህ አቡበክር ሱለይማን ከኛ ጋር አብሮ መስራታቸው ያለምንም መቆራረጥ ከቀጠለ ሁለተኛ አመት እንደፍን የተወሰኑ ወራቶች ብቻ ቀርተውናል። የሚገርማችሁ ግን ስራቸው ዳዋ ነው። ስራቸው ሰውን ወደ ስልምና በጥሩ ስብና በማስተማር መጥራት ነው። ይምጡልን የሚለው ጥያቄ በተለይ በአጉራችን አፍሪካ ረፍት አልባ ሆኖባቸው በብዙ ሀገራት የማስተማር ላይ ይገኛሉ። ናይጄሪያ፣ ሶማሊያ፣ ጊኒ፣ ካሜሩንና ሌሎችም የሚሄን አሊም የማይሰለቹ ጣፋጭ ደርሶችን ይቆመኩባሉ። እኛም ተባባሪያችን በእናንተ ባድማጦችም ያመሰግን ወደ ዛሬው ምክራቸው እንሸጋገር። በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ መጠቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ መዲና الحمد لله رب العالمين وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين اللهم ارزقنا الاخلاص في القول والعمل يتكبراتو وندموچنا اهتوچي يزاري درساچين يميهونو تنقوايوش غار انديو دغمو عرف ميبالو تيطفا نقا يطفا نبرت ناوقالن ناملكتالن ميلو يروق ميسترن ناقالن يالو ميلو سووش غار نهيدنا انسون متيق انديو دغمو كفاحيوچ كدغانيوش غار تعامل مارك الناس جار عبرو مسرات الناي مسافلتن يميدرسس يهونال لمندنو هنا ارسترنا يچالنو اسكاهون درس باغراچنن بايلوچن ماغراتوچ لاي اندمنايو انداند لباچو دكاما يهونو سووچ انذي طنقواي ميبالو سووچ جار وين دمو روحاني ناقربالن ميلو وين دمو روحاني ينن ميلو سووچ جار بمهيد انذي انا سووچن بماماكرنا ከጂኖሽ ጋር ከሻያጢኖሽ ጋር ተዓሙል የሚያረጉ ከነሱ ጋር የሚገናኙ ሰዎችን የሚናገሩትን እውነት ነው ብለው መቀበል የሚሰሩ ሰዎች ስላሉ እነሱ ለማስጠንቀቅና እንደዚህ አይነት ቤተሰቦች ያሉን ሰዎች ደግሞ ሰምተን ተህዚር ለማድረግ ቤተሰቦቻችን በተለይ እናቶች አንዳንድ ደካማ የሆኑ يعني ልባቸው የደከሙ በተቅዋ ያልበረታና አስባቦች ላይ ብቻ የተንጠለጠሉ እንዲያውም አንዳንድ ጊዜ ሸሪዓዊ ሰዎችን ሳይሆን ከሸሪዓዊ ውጪ ከሸሪዓ ጋር ማይስማሙ ሰዎችን የሚፈልጉ ሰዎች ስላሉ ለምክር እንዲጠቅመን ጭምር ነው። ሸያጢኖች የሰዎች ጠላቶች እንደሆኑ የታወቀ ነው። ጂኖች አብዛኞቹ ፍሳቆች እንደሆኑ የታወቀ ነው።
ሸያጢን የሚባሉት አልኩፋሩ ሚን አልጂን ከጂኖች ውስጥ ካፊሮቹ ናቸው። ከነሱ ሌላ ያሉት ደግሞ ካፊር ያልሆኑት ጂኖች ደግሞ ከነሱ ውስጥ ፋሲቆችና ሙጅሪሞቹ በጣም ብዙ ናቸው። ስለዚህ እንደዚህ አይነት እኛ ማናያቸው እነሱ ግን የሚያዩን ጠላቶች ብዙ አሉብንና ጠንቃቃ መሆን ይጠበቅብናል። አንዳንድ ሰዎች ምን ያደርጋሉ? ከነዚህ ከጂኖች ጋርና ከሸያጢኖች ጋር ተዓሙል ለማድረግ እነሱ የሚፈልጉትን ነገር ለማድረግ አንዳንዴ አርጉልን የሚሏቸው ነገሮችን በመፈጸም ይሄ ነገር ደግሞ ኩፍር ላይ ሁላ በሚጥልበት መልኩ ሊሆን ይችላል። ለምሳሌ ቁርአንን ረገጡ ብለው ያዟቸዋል ጂኖቹ ወይም ሸይጣኑ፣ ወይም ደግሞ ቁርአንን በወራ ባደም እንዲጻፍ ያዟቸዋል። ኩፍር ላይ የሚጥልን ስራ ካሰሯቸው በኋላ አንዳንድ ጊዜ ለነሱ ገባሮችና ኻዲሞች ይሆኑላቸዋል። በእነሱ ምክንያት አንዳንድ የተደበቁ ነገሮችን ሁሉንም ሚስጥርም ባይሆን የተደበቁ ነገሮችን ለሰዎች እየተናገሩ ይሄ ሰውዬ ሚስጥር ያቃል እየተባለ ሰው እየመጣ በግያረደላቸው ገንዘብ እየሰጣቸው የሰውን ገንዘብ ያለ ሐቅ የሚበሉ ከዲን ውጪ የሆኑ ሰዎች እንዳሉ እናቃለን። ስለዚህ እነዚህ ሰዎችን ሸራቸውን አውቀን ያሉበት መንገድ ከዲን ጋር በጣም የራቀና ከሸሪዓችን ጋር የሚጋጭ መንገድ እንደሆነ አውቀን ከነሱ ጋር መሄድም እነሱ ያሉትን መስማትና እነሱ ያሉትን መቀበልም አይፈቀድም። ነብያችን አለይሂ ሰላቱ ወሰለም ምን አሉ? ليس مما من تكهن او تكهن له او سحر او سحر له ከኛ አይደለም ይላሉ ነብያችን ሰለላሁ ዐለይሂ ወሰለም من تكهن كاهن هنا ምን ማለት ነው? يعني የጥንቆላን ስራ የሚሰራ ወይም ደግሞ ያሰራ ሄዶ ጠንቁልልኝ ብሎ ያሰራ ወይም ደግሞ من سحر سحر يسرى يعني يسرى راسه او سحر له ወይም ደግሞ ድገሙልኝ ብሎ ሄዶ ድግምትን ያሰራ ሰው። ለምሳሌ አንድ ሰው እንዲህ ነገር አስቸግሮኛልና መርፌ ስቀሉልኝ እንደዚህ አርጉልኝ ብሎ ሄዶ ድግምትን የሚያሰራ ሰው ይሄ የኛ ትክክለኛ መንገድ ውስጥ አይደለም ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። ዑለማዎች ከጥንት ጀምሮ ያስጠነቅቃሉ ከጥንቆላና ከሲህር ከመሳሰሉ ስራዎች። ለምን? ነብዩ ሰለላሁ ዐለይሂ ወሰለም እጅግ ያስጠነቀቋቸው ነገሮች ስለሆኑ እንድንበቃቸው ያዘዙ ነገሮች ስለሆኑ። በአሁን ሰዓት ሩሃንይነን እየተባሉ ደግሞ የሚሰራጭላቸው ዜናቸው የሚሰራጭላቸው ሰዎች አሉ። فالحذر الحذر من الذين يقال عنه فلان روحاني او معه جن رحماني እንዴ ያሉ ከሪኩ ሩሃንይ ነው ይያሉ ይሄዱላቸውና የሚፈልጉት ነገር እንዲህ እንፈልጋለን እንዲህ አርጉልን ይያሉ የሚጠይቋቸው አሉ። እነዚህ ሰዎች አብዛኛዎቹ ሩሃንይነን የሚሉት ወይም ደግሞ ሩህን እናቀርባለን የሚሉት የሞቱ ሰዎችን ሩህ እናቀርባለን ታናግራቸዋለህ የሚሉት እነዚህ ሰዎች ከጂኖች ጋር ተዓሙል የሚያረጉና ወልዓያዝ ቢላህ ሆን ብለው ቀሪኑን የዚያ ሰውዬ የሚያቀውን ጂን በመጥራት እሱንም ብሎ በመቅረብ የከሊን ሩህ እኮ አቅርብ ቢላህ ማለት ሰዎችን ሲያወናብዱና የሰው ገንዘብ ሲበሉ ይታያሉ። ከነዚህ መጠንቀቅ አስፈላጊ ነው። ሲህር የሚባለው ነገር ቆሻሻ የሆኑ ንግግሮችንና ቆሻሻ የሆኑ ተግባሮችን በመተግበር ከዚያ በኋላ ከጂን ጋር ከሸይጣን ጋር በተያያዘ መልኩ ሰውን ለጉዳት የሚያጋልጥ በየትኛው መልኩ ቢሰራ ክልክል የሆነና ሸሪዓው የከለከለ ነገር ነው። አንዳንድ የሲህር አይነቶች ትክክ ማለትም ያን ነገር ስኬታማ እንዲያረገው ያ ሰው የሚሰራው ድግምት እንዲሳካለት ኩፍር ላይ የሚጥለው አለ። ወላዒያዝ ቢላህ ኩፍራዊ ቃላቶችን የሚናገርበት ወይም ኩፍራዊ ስራዎችን ይሰራበት አንዳንዴ ለሸይጣን የሚሰግድበት ሁኔታዎች ይኖራሉ። በዚህ መልኩ ይህንን ሲህር የሚሰራ ሰው ካፊር ነው፣ ከእስልምና ወጥቷል። ሌላው ደግሞ ኩፍር ባይሆንም እንኳን ከባኢር ዝኑብ ከባድ የሆነ ኃጢአት ላይ የሚጥል ሲህር አለ። ያኒ ሰሪው ሰውዬ ከባድ የሆነ ኃጢአት ላይ ወድቆ ነው ያንን ነገር የሚሰራው። በሁለት መልኩ ክልክል ነው ማለት ነው። ሄዶ ስሩልኝ የሚለው ሰውዬ አይፈቀድለትም። ምክንያቱም ለሄድኛው ምክንያት ይሆን እኔ ባለቤቴ ጠልታኛለችና እንድትወደኝ ወይም ደግሞ ፍቅረኛዬ ጠልታኛለችና መሰለን እንድትወደኝ መስተዋደድ ስሩልኝ ማለት ራሱ ይሄ ራሱ አይቻልም።
በሁሉም አይነት ማንኛውም አይነት ሲህር ለመውደድ ይሁን ለመጥላት ይሁን ለመግደል ይሁን ለማሳመም ይሁን ወይም ደግሞ የሰው ገንዘብ ወደሱ እንዲመጣለት ይሁን ወይ ደግሞ ገንዘቡ እንዲበረከትለት ይሁን የትኛውም ለየትኛውም ጉዳይ ሲህርን ማሰራት ድግምትን ማሰራት ሸሪዓችን የከለከለው ጉዳይ ነው። ዲናችን በጣም አጥብቆ የከለከለው ነው። ነብዩ ሰለላሁ ዐለይሂ ወሰለም አጥፊ ከሚባሉት ወንጀሎች ውስጥ ከተጠቀሱት ውስጥ አንዱ ሲህር ነው። ከተላላቅ ሙህሊካት ከሚባሉ ሙቢቃት አጥፊ ከሚባሉ ተላላቅ ወንጀሎች ውስጥ አንዱ የተጠቀሰው ሲህር ነው። ስለዚህ ይህንን ሲህር የሚባለው ነገር መራቅ ተገቢ ነው። ሲህር ደግሞ አላህ ሱብሃነሁ ወተዓላ የሚበተንበትን ይህንን ሲህር የሚበተንበትን የሚፈርስበትን ደዋ አስቀምጦልናል። በቁርአን በአዝካሮች በመሳሰሉ ተህሲን ለማድረግ በእነዚህ ነው እንጂ ሌሎችም ደግሞ አስባቦች ሸሪዓዊ ሰበቦች አሉ። በእነዚህ መልኩ ነው እንጂ ወደ ሌላ ሲህር በመሄድ አይደለም። አንዳንድ ሰዎች ሰው ድግምት ሲሰራባቸው ያንን ድግምት ለማስፈታት ሌላ ድግምት የሚያሰሩ አሉ። ይሄ ራሱ በሸሪዓው የተከለከለ ነው። ድግምት የሚፈታው በድግምት አይደለም፣ እንደማ ሸሪዓዊ በሆነ መልኩ ነው። ሸሪዓዊ በሆነ መልኩ የሚፈታበት ቁርአኖች አሉ። አላሁ ተዓላን የሚፈሩ ቂራአታቸው ሷሂህ የሆኑ ትክክለኛ አንቀራር የሚቀሩ ተቅዋም ያላቸው ሰዎች እነዚህ ሰዎች ቢቀሩለት ያ ሲህር የተያዘው ሰው ሊፈታለት ይችላል። ናም ብዙ ሰዎች ድግምት ይደረግባቸዋል። አንዳንዴ በጤናቸው ላይ፣ አንዳንዴ በቤተሰባቸው ላይ፣ አንዳንዴ በገንዘባቸው ላይ ብዙ ነገር አደጋ ሊያጋጥማቸው ይችላል። ከነዚህ ለነዚህ ሁሉ መድኃኒትን አላሁ ሱብሃነሁ ወተዓላ አስቀምጦልናል። ከዚያ ውስጥ ዑለማዎች የሚጠቅሱት አንድ ትልቅ ዚክር አለ። ከጂኖችም ከሸይጣኖችም ከመሳሰሉት የሚጠብቅ أعوذ بوجه الله العظيم الذي ليس شيء أعظم منه وبكلمات الله التامات التي لا يجاوزهن بر ولا فاجر وبأسماء الله الحسنى كلها ما علمت منها وما لم أعلم من شر ما خلق وذرأ وذرأ ይህንን የሚል ሰው ከብዙ ሸሮች ይጠበቃል። ይህንን ዱዓ ማድረግ እጅግ ጠቃሚ ነገር ነው። ይህንን ያስተላልፉልን አንድ ታላቅ ሰው ናቸው። እኚህም ሰው ከዕብ አልአህባር ይባላሉ። ረዲየላሁ አንሁ ምናሉ ለውላ ከሊማቱን አቁሉሁና እነዚህን አሁን የጠቀስኳቸውን ዱዓዎች ባልላቸው ኖሮ ለጃዓለት ሚን የሁዱ ሒማራ አይሁዶች በሲሕር ምክንያት ከሰውነት ወደ አህያነት በቀየሩ ነበር ይላል ከዕብ አልአህባር። ፈቂለ ለሁ ማሁና እነማን ናቸው ያሉት ጊዜ قال اعوذ بوجه الله العظيم الى اخره اهون يقرانو الدعاء اعوذ بوجه الله العظيم لو اسكما ترشاو يهن من تقسى من معناته كعب الاحبار رضي الله عنه بذهن بقدرو يعني اي هدوك سحرا بطعم يميابزو سووش سلهونو اسحر خلق الله تعالى الله تفتره هلون دو بسحر لاي بطعم كبادي هونت اي هدوش ناتشونا ከሲህራቸው ብዛት እኔን አህያ ያረጉ ነበር፣ በጣም ይጎዱ ነበር። ነገር ግን አላሁ ሱብሃነሁ ወተዓላ ጠብቆኛል። በምን? በእነዚህ ከሊማት፣ በእነዚህ የማረጋቸው ዱዓዎች ማለት ነው። ስለዚህ እነዚህን ዱዓዎች የማረግና ዚክሮች የማረግ ከሲህር ልንጠበቅ እንችላለን። ቁል አዑዙ ቢረቢ አልፈለቅ፣ ቁል አዑዙ ቢረቢ አናስ እጅግ በጣም ጠቃሚ ናቸው። እንዲሁም ደግሞ ሌሎችም አዝካሮች አሉ። አያት ልኩርሲ ከጅን ልንጠበቅበት የምንችልበት ትልቅ ፋኢዳ ያለው ዚክር ነው። እነዚህም በማብዛት ከነዚህ ከተንከለኞች፣ ከሸረኞች፣ ከጅኖች፣ ከሸያጢኖች መራቅ አለብን። እንዲሁም ራሳችንንም ቤተሰቦቻችንንም ደጋሚ ከሚባሉት እንዲሁም ደግሞ ጠንቋይንን ከሚባሉት ከነዚህ ሰዎች ራሳችንን ማራቅና ተወኩላችንን በአላሁ ተዓላ ላይ አድርገን ሸሪዓዊ ሰዎችን መጠቀም ይጠበቅብናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። وقشتين الرأي كلمتان
حياتهم بدوام الدوامي صلاة وسلام على طه وحميم وصاد وطاسمين مرسام الطلاسمين محمد صلى الله መግቢያችን ላይ እንደነገርናችሁ እኛን የምታደምጡ በውጭም በሀገር ውስጥም ያላችሁ ጆሯችሁን ለሰጣችሁን በሙሉ አዳዲስ ነገር እንድትይዙ ጥረታችንን ቀጥለናል። አላህ ካሳካው ከወጣ ሴቶቻችን ውስጥ በተለይ ባህር ዳር ዩኒቨርሲቲ የሚማሩ ካሁን በፊት እህታችን ሀድራ በወጋዊ መነባን ልባችንን በኢማን ጥሪዋ አረሳለኝ ነበር። በቀጣይ ደግሞ በአካዳሚክ ውቀቷ አንቱታን ያተረፈችው እዛው ዩኒቨርሲቲ በመምህርነት ያገለገለች የምትገኘው እህታችን ኑሪያ ከወንድማችን ካድር ጋር በመተባበር በየዝግጅቱ አንድ እንደሀገር እየመረጠች ሙስሊሞችና እስልምና እዚህ ሀገር ላይ ምን ይመስላል ብለው አጓጊ ፕሮግራም ይዘውልን የሚመጡ ይሆናል። ለዛሬ ግን ያዘጋጀነውን ጥቅልክን እስላማዊ ስራዎችን እንዲህ ይቀርባል። እስላምና ኪነጥበብ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። እስላምና ኪነ ጥበብ في ليلة من الليالي لست أدري ما تراني ظلمة تغمرني يا رب حقا أن لك أني بسم الله بيه بسمو لجمر اتتدرف هونو حق اندي تنكر يا الله الثاني قدعو كالقدمن حق ان نلكم بتقن تتالن الله يوفقن يا حق منجد بالدنيا تنكرو جنات يميوس يتوحيدن سري زرتن بلباسن يتقن بمرتو ملو جسداتن ነብዩም እንዳሉት ሷዲቁል አሚን ለከስሞ ያሉት በቀንጣጤያችን አጥበርባሪዎቹ እንዳያታሉን ሐቀን እንዳንለቅ ለጥቅም ብለን ታዲያ ስንታችንን ይህን የሰማነው አልፎ ከጆራችን ተግባር ላይ ያዋልነው ምንድነው መንቀጥቀጥ ምንድነው መፍራት ዲናችን ሲበላሽ በባጢል ጥፋት جماعه مسرتن بحق دين ارغن يباطين اندنكون كسرو منطقت يسرقوتن سم تاغلناس ملسن اندايا تقطق غتوون افرسن انسرالن جنا بديل لا يتنكرن يوهابيا بامباون افرسن اي شرشرم يا نبي منجد ان تطبقوالن بتوحيد جمد يوهابيا منج كسرو يدرقال يا حق مسرات طبقو يجنبار ነበር ለፋታቸው የዑለሞች ጥረት አይደለም ለገንዘብ ዱንያን ለማካበት ከቆሻሻ ለቆ እነት እንድትጠራ ሐቅ እንድታበቅል ሐቅ እንድታፈራ ካሁን በኋላማ የለም መሸወድ ድልድዩ ታድሷል የሐቅ መንገድ ውሸት ያቆተኩት ሐቅ ያፈረጥማል እነትና ሐሰት መችኩል ይሆናል አረ ምን ሊያደርግ ከሐቅ አፈንግጠው በሐቅ ላይ ኑረው በሐቅ ላይ የሚሞቱ ዑለሞችን ይዘን እንደነሸህ መዲ እንደነገት ይያሉ እንደነሸህ ሳጁዲን ቀደም ታሊም የሚባሉ ሱፊይ አላህ ምርጣርጎ ያረጋቸው ወልይ የኛማ ታጁዲን ናቸው የዲን ባህር ዓለምን አጠጡት ከጠማማ በቀር ምንጩ ሳይደርስበት ምንጩ ሳይደፈርስ ሳይደርስበት ችግር ደግሞ ተገነባ በሸህ አቡበክር የነፍስ ያንጎራ አርሰው ያፈረሱ ለትንሽ ለትልቅ የሚተናነሱ የውሸትን ድልድይ በሐቅ ያፈረሱ የውሃብያ ምንጭ ደርቀው ያፈረሱ የውሃብያ ምንጭ የሚበጣጥሱ ናቸው የኛ ኡስታዞች የልብ የሚያደርሱ ارث يا لو عالم يما يدفرس والسلام عليكم ورحمه الله وبركاته يا الهي يا الهي
السلام عليكم ورحمة الله وبركاته علي المساي كلنا وقاله يالس يا ورا كتاب تترب قمت له بالعدرة السوزة سلقة وقرعن فيها بابا أو قاله يالس تجيلي فيها قرارة وقام قادة مارنجي مش كتاب مكرة أم بعده منجي مستشاة سماري له كمان تمرونا وعالمنا ينمي له كمان عقنتوتنا ويمي كواترو بسو عالي المسلو بسون جهي ديلال قلبو سهم لبقد لبو يواليلال وهابي يقولو بزو ملاسونال አስተማሪ ያለው እንዴትስ ይስማማል ቁርአን ፈሰርኩሎ ጌታውን ይሰድባል ሸይጣን አስተምሮ ድፍረት ይቀጥላል ጀሃነም ሲገባ ብዙ ያስከትላል ነገ ከመቆጨት መጠንቀቅ ይሻላል ነባሩን መከተል የተሻለ ሆኗል እኔ ምክንያት አለኝ ይህንን ያልኩበት ያገሬን ሸህ ሁሉ ተወሰልኩበት ሁሉንም ባንድነት ያገሬን ዑለማ አመሰግንኳቸው ሁለት ተሰማ ከነቢዩ ሰለላሁ ዐለይሂ ወሰለም አንስቶ የተሾሙ ናቸው ዝም ብለው አልመሩም እውነቱን አውቀው ነው ከነቢዩ አንስቶ የተወረሰ ነው እነሱ አላወሩ መጽሐፍ አንብበው የተጻፈ ምናምን መሰረት የሌለው ብራምላኪ ሁላ ምስጢር ታወቀ ሁሉም ሀይል ነው አንተን ያደነቀ የኔ ሸህ በነጻ ነበር ያስተማሩ ገንዘብ ሰብስባችሁ እንዲህ ልትኮሩ ጺም አሳድጋችሁ ሰው ስታስነውሩ አላህ ያወርዳችሁ خالقو جبارو بارك الله فيكم والسلام عليكم ورحمة الله وبركاته في ليلة من الليالي لست أدري ما تراني ظلمة تغمرني تنكروا أهتاتشن نوري أحمد لزاريب من جمرو يكينيت مسانادو أتشن بتقام تنكرا ببزو مسلموش زندهون كامريواس كهاجروا إيتو الدسة جالتشون ስለ አንዲት ምርጥ አውሮፓና ኤዥያው ስለምትገኝ ሀገር ታስቀኝናለች ወደ ህታችን ኑሪያ ፕሮግራም አልፋለሁ የሀገራት ቅኝት ይህ ፕሮግራም በሀበሻ እስላሚክ ሬዲዮ ብቻ ሙስሊሞች ወብዛት የሚኖርባቸውን ሀገሮች ማህበራዊ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቀኝበት ልዩ ፕሮግራም ነው ሀገራዊ ቅኝት አለይኩም ወራህመቱላሂ ወበረካቱ ውድ ሀበሻ ሬዲዮ ተከታታይ ወንድሞችና እህቶቼ እንደምን አላችሁ ለዛሬ ስለ አንድ የሙስሊም ሀገር ላስቃኛችሁ ፈልጋለሁ እንድትከታተሉኝም ከወዲሁ ጋብዛለሁ የፒው ሪሰርች ማዕከል በ2010 ባደረገው ጥናት መሰረት በአለማችን ላይ 50 የሚያክሉ ሀገሮች ብዛት ያለው እስልምና ተከታይ ህዝብ ይገኝባቸዋል። ከነዚህ ማዕከል 62% የሚሆኑት የሚኖሩት በኤዥያ ፓሲፊክ ወይም ከቱርክ እስከ ኢንዶኔዥያ ሲሆን ቁጥራቸውም ከ1 ቢሊዮን በላይ ይሆናል። መካከለኛው ምስራቅና ከአረብ ውጭ ያሉ ሀገሮች እንደ ኢራን እና ቱርክ አብዛኛው ህዝቦቻቸው ሙስሊሞች ሲሆኑ አፍሪካ ውስጥም ግብጽ እና ናይጄሪያ ብዙ ቁጥር ያለው እስልምና ተከታይ ህዝብ በሚያዝ ቀዳሚውን ቦታ ይይዛሉ። ጥናቶች እንደሚያመለክቱት ከሆነ ከሊባኖን ይልቅ ዩናይትድ ኪንግደም ውስጥ እንዲሁም ከሶሪያ ይልቅ ቻይና ውስጥ ብዛት ያላቸው ሙስሊሞች ይገኛሉ። ስለ ሙስሊም ሀገራት ለመንደርደሪያ ክል ይህን ያካልኩኝ ለዛሬ ስለ አንድ ሙስሊም ሀገር የተወሰነ ነገር ልበላችሁ ስለ ቱርክ። ቱርክ ወይም የቱርክ ሪፐብሊክ በአለማችን ላይ ብዙ ሙስሊም ህዝብ ካላቸው ሀገሮች በዋነኝነት የምትሰለፍ ሀገር ነች። ቱርክ ከ81 ሚሊዮን 382529 በላይ ህዝብ እንዳላት ይነገራል። ቱርክ ከእስልምና ውጪ የክርስትናና የጁዲዝም እምነት ያላቸው ህዝቦች ቢኖራትም 99% የሚሆነውን የሚሸፍነው ግን የእስልምና እምነት ተከታይ ህዝቧ ነው። የቱርክ ታሪክ የሚያስረዳው ህዝቦቿ ግዛቷ ኪነ ጥበቧ ኪነ ህንጻዋ እንዲሁም ስነ ጽሁፏ የተመሰረተው የእስልምና እምነትን መሰረት በማድረግ ነው። ቱርክ የተለየ መልክዓ ምድራዊ አቀማመጥ ያላት ሀገር ነች። ምንም እንኳን በዋነኝነት በኤዥያ አህጉር የምትገኝ ቢሆንም በከፊል ደግሞ የአውሮፓን አህጉር ትጋራለች። ስለዚህ ቱርክ የምትገኘው በደቡብ ምስራቅ አውሮፓና በምዕራብ ኤዥያ ነው።
በታሪክም በሁለቱ አህጉር መካከል እንደ መሰናክልም እንደ ድልድይም ስትሆን የነበረች ሀገር ነች። አሁንም እንደዛው ቱርክን 8 ሀገሮች የሚያዋስኗት ሲሆን እነሱም ግሪስና ቡልጋሪያ በሰሜን ምዕራብ፣ ጆርጂያ በሰሜን ምስራቅ፣ አርሜኒያ፣ አዘርባይጃን ኤክስክላቭ ኦፍ ናችቫን እና ኢራን በምስራቅ እና ኢራቅና ሶሪያ በደቡብ ናቸው። ሀገሪቷ በሶስት አቅጣጫ በባህር የተከበበች ስትሆን ጥቁር ባህር በሰሜን፣ ሜዲትራኒያን ባህር በደቡብ እንዲሁም አጂያን ባህር በምዕራብ ናቸው። የቱርክ ዋና ከተማ አንካራ ስትሆን በሀገሪቷ ትልቋ ከተማ ደግሞ ኢስታንቡል ትሰኛለች። ኢስታንቡል የሀገሪቱ የንግድና የባህል ማዕከል ሆና ታገለግላለች። የሀገሪቱ ብሔራዊ ቋንቋ ቱርክኛ ሲሆን ሌሎች ቋንቋዎችም እንደ ኩርማንጂ፣ አረብኛ፣ ዛዛ፣ ካባራዲያን እና ሌሎችም ሀገሪቱ ላይ ይነገራሉ። በሀገሪቷ የቱርክ ጎሳ ከ7-80% የሚሆነውን የሚይዝ ሲሆን ሌሎችም እንደ ኩርድ፣ አረብ፣ ላዝ እና ሌሎችም ጎሳዎች ይገኛሉ። የቱርክ ሪፐብሊክ በአሁኑ ሰዓት በፓርላመንታዊ መንግስት የምትተዳደር ሲሆን ሬሲፕ ጠይብ ኤርዶጋን ደግሞ ፕሬዚዳንቷ ናቸው። ኤርዶጋን ከ1994-1998 የኢስታንቡል ከንቲባ እንዲሁም ከ2003-2014 የሀገሪቷ ጠቅላይ ሚኒስትር ሆነው ያገለገሉ ሲሆን ከ2014 ጀምሮ ደግሞ ሀገራቸውን በፕሬዝዳንትነት እየመሩ ይገኛሉ። ቢናሊ ይልድሪም ደግሞ በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። አሪፎቹን መውደድ ስንቱን ቀሰቀሰ በኑር በሁዳጀ ወደ እሱ እየመራ በኑራቸው ጠራ ስንት የደፈረሰው በዛቸው ጀወለ ስንቱ ያነገሰው እታውን አንገዞበት የተልቀዘገዘው ዒናያቸው ሰቦ ማንተቆ ማነገዘው። የእኛን ሙሉ ፕሮግራም አድምጣችሁ የአበሻ እስላሚክ ሬዲዮን የጽሁፉም ሆነ የድምፅ ደርሶቻችን ከተከታተላችሁ በኋላ ያልገባችሁን ወይንም ደግሞ ሰው ሲያወራ የሰማችሁትን ጥርጣሬ የፈጠረባችሁን ከዛ ካለፈ ደግሞ እናንተ ሰርታችሁት ግን በሸሪያ መነጽር ሲታዩት ወንጀል ይሆን ወይስ ሳይሆን እያሉ የፈራችሁትን በሙሉ በውስጥ ዋትሳፕ መስመራችን እኔን ጠይቃችሁ ክፍል 79 ላይ የቀጠርኳችሁ በፌስቡክም እንደዛው ያልናችሁ በሙሉ ተከታዩ ፕሮግራም ጥያቄያችሁን ከምላሹ ጋር ዋህዶ ጀባ እንላችኋለን። ፋርማሲስት መልእክት ፕሮግራማችን ከዝግጅት አስተካካዮች ፋርማሲና በስልክ እንዲሁም በማህበራዊ ድረገጾች ምላሽ እንድናይ ጥያቄዎች በሙሉ አድማጮች እናስመልስበት ፕሮግራም የአድማጮች መድረክ። የሀበሻ እስላሚክ ሬዲዮ ጥያቄያችሁን ልካችሁልን መልስ ሻወክር የሚመልስበት የጥያቄና መልስ ፕሮግራማችን አሁን ተጀመረ። የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ወንድም ኸድር፣ አንድ ጥያቄ ነበረኝ ሻህ ወክር ቢያብራሩልኝ። እኔና የምሰራበት ሰውዬ አንዲት ግልገል እዱር አገኘንና መኪና ላይ ጫናት አለኝ። ወሰድናትና ፈላጊ አንድ ሰው መጣ። እሱም የሌላ ሰው ሰራተኛ ነበር። አይተሃል ሲለኝ አላየሁም አልኩት። ከዛ የምሰራበት ሰውዬ ሲመጣ ፈላጊው መጥቶ ጠየቀኝ አልኩት። ልመልስለት ስለው ማሌክ ሚኑ አለኝ። ጡጦ ሳጠባት በሶስት ወሯ ሌላ ሰው ልግዛ አለኝ። በዛ በመሰራበት ሰውዬ ስነግረው ሽጣት አለኝ። ሸጥኳት እና ያንን ብር ሌላ ብር ጨመረና ደሞዜን ሰጠኝ። ለግልገሏ ባለቤት የተሸጠችበትን ዋጋ ልመልስ አሰብኩና ጠብ ያመጣብኛል ብዬ ፈራሁ። ይህንን ገንዘብ ምን ማድረግ አለብኝ? ሻህ ቦክር ቢመልሱልኝ። አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሶህቢሂ ወመዋላ። ሰው የሰውን ግልገል መኪና ላይ ጫን ብሎ አሰሪ ቢያዘውም እንኳን
የራሱ ንብረት እስከሆነ ድረስ ፈላጊ እስካለው ድረስ መውሰድ የለበትም። መውሰዱና ለዚያ ሰው መተባበሩ አይፈቀድም። ከዚያ በኋላ ፈላጊው መጥቶ የኔ ነው የሚልበት ሰዓት ምልክቱን ጠይቆ ምን አይነት ነው ብሎ መስጠት ግዴታ ነው። ያንን ሳያደርግ ቀርቶ ያንን ፍየል ቢያሳድገው ፍየልም ይሁን ግመልም ይሁን ብቻ ግልገል የተባለውን ነገር ከዚያ በኋላ ሽጦ ገንዘቡን ለራሱ ቢወስድ ይሄ ትልቅ ወንጀል እየሰራ ነው። የሰውን ሀቅ እየበላ ነው። ከመሰረቱ መሸጡ ራሱ አይፈቀድም። ያንን እንስሳ ራሱን መመለስ ነው ግዴታ የሚሆነው። አሁን ሽጬዋለሁ የሚል ከሆነ ለሰውየው ሄዶ በአፉ ተጠይቆ ይህንን ገንዘብ መመለስ መቻል አለበት። ይሄ ነገር ሄጄ ገንዘቡን ከመለስኩለት ወይም ደግሞ ሄጄ ከሰውየው ጋር ከተገናኘሁኝ አስሬ ችግር ሊያመጣብኝ ይችላል የሚለው ይሄ መጀመሪያ የምናየው ለጣዓተ ሊመኽሉቅን ፊ ማዕሲየቲ አልኻሊቅ፣ ሰውን መኽሉቅን እታዘዛለሁ ብሎ የአላሁ ተዓላን ትዕዛዝ መንቀፍ አይቻልም። እና ምንም እንኳን ችግር ቢያመጣበትም ሄዶ ለሰውየው መመለስ አለበት። ግፋ ቢል የሚያመጣበት ችግር ከስራ ተሰናብተሃል የሚል ነገር ነው እንጂ ከዚያ በላይ የሚጎዳው ነገር የለም። የሰውን ሀቅ መብላት አይፈቀድለትም። መርሀባ፣ ወደ ተከታዮቹ ጥያቄ አልፋለሁ። አሰላሙ አለይኩም ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ ተከታታዮች እንዲሁም መሪዎቻችን እንዴት ናችሁ? በሰላምታዬ በመቀጠል ለኡስታዞቻችን ረጅምና እድሜ ከጥሩ አፍያ ጋር እየተመኘው ትንሽ ጥያቄ ነበረኝ። እሱም ለካፊሮች እንኳን አደረሳችሁ ማለትም ሆነ በዓሉን አብሮ ማሳለፍ ሀራም እንደሆነ አላቅም ነበር። ነገር ግን ምንም ስጦታ ሰጥቼ አላቅም። እናም አንድ ግራ የገባኝ ነገር አለ። አብረውኝ የሚኖሩት ልጆች ካፊር ናቸው እና የሰሩትን ምግብስ መብላት ሀራም ይሆናል ወይስ አይሆንም? ሁለተኛው ጥያቄ እኔ እግሬን ያመኛል እና ውሃ በሚነካኝ ሰዓት በጣም ህመሙ ይበረታል። ዱዑ ሳደርግ ያስቸግረኛል እና በቁር ከኔ የተሻሉ ሰዎችን ጠይቄ ካልሲው ንጹህ ከሆነ መጀመሪያ ዱዑ አድርገሽ ለብሰሽ ዑዶሽን በሚያጠፋብሽ ነገር ቢከሰት በካልሲው ላይ በእርጥብ እጅሽ ማበስ ትችያለሽ ብሎኝ ነበር። ግን ክፍል 75 ላይ ስሰማ እንደማይፈቀድ ሰማሁ። ይህን ነገር ምን ማድረግ አለብኝ? ኡስታዜ ቢያብራሩልኝ ሙሉ ተስፋ አለኝ። ወንድም እህታችሁ ኢማን ነኝ ከኩዌት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካፊሮችን በበዓላቸው ጊዜ እንኳን አደረሳችሁ በሚለው ጉዳይ ያንን ነገር ማያቅ ሰው ይህን ነገር ክልክል እንደሆነ ማያቅ ከሆነና አብሮ ማሳለፍም ከእነሱ ጋር ማክበሩም እንደማይፈቀድ ያላወቀ ሰው ማክበር ሲባል ከእነሱ ጋር ሄዶ መቀመጥ ብቻ ከሆነ ይሄ አቂዳውን አይጎዳውም። ከዚህ በኋላ ግን ማድረግ የለበትም። ምግባቸውን መብላትን በተመለከተ ከካፊሮች ጋር አብሮ የሚኖር ሰው በጉርብትና የሚሆን ወይም ደግሞ አንድ ቤት የሚኖር ሰው ለበዓል ያዘጋጁትን ምግብ ቢሰጡትና ያንን ምግብ ቢመገብ ይሄ ሐራም ላይ አይጥለው፣ ሐራም አይደለም ምግቡን መመገቡ ብቻ ማለት ነው። አንዲት ሴት ወይም ማንኛውም ሰው ቢሆን እግሩን የሚያማው ከሆነና ካልሲ ለብሶ ውዱ አድርጎ ከዚያ በኋላ ካልሲውን ለብሶ ውዱ በፈታ ጊዜ ካልሲውን እያበሰ የሚሰግድ ከሆነ በመዝሀባችን በሻፊዒ መዝሀብ አይቻልም። በአንዳንድ ዑለማዎች አካሄድ ግን በአንዳንድ መዝሀቦች ግን ይቻላል ብለዋል። ነገር ግን ራሳችንን ራሓ የሚሰጠንና እረፍት የሚሰጠን ከሁሉም መዛሂቦች ኺላፍ ነጻ የሚያደርገን ነገር ካልሲ ሳይሆን ኹፍ መልበስ። ኹፍ ማለት ልክ እንደ ቦት ጫማ ያለን እሱን ውዱ ካረጉ በኋላ ለብሶ ለመስገድ በሚፈልጉበት ሰዓት ያንን ውዱ ከተበላሸ ጊዜ ጀምሮ ተቀማጭ የሆነ ሰው እስከ 24 ሰዓት ድረስ ውዱ ባረገ ቁጥር እግሩ ጋር ሲደርስ እግሩን ብቻ እያበሰ ይስግዳል። በዚህ መልኩ በካልሲ ሳይሆን በኹፍ ብናረገው ከሁሉም መዝሀቦች ኺላፍ ነጻ እንወጣለን ማለት ነው። መርሀባ፣ ቀጣዩ ጥያቄያችን ደግሞ በቅድሚያ ሻችን እንድታመሰግንልኝ ይፈልጋለሁ ይለኛል። የማይጠገበው ኢልማቸውን ለምታስተላልፉት አላህ እርጀዛችሁን እጥፍ ድርፍ አድርጎ ይክፈላችሁ እያልኩ ሀያት ካፊያ ጋር እንደዚሁም የሚያከብራችሁ ወንድሞች ከድርና አኗር አላህ ይጠብቃችሁ እያልኩ እንደዚሁም ውድ እህቶቼ ሙሉ አድማጮች አላህ ይጠብቃችሁ እያልኩ ወደ ጥያቄ ስገባ ለሸህ ከሙጀሲሞች አፍ ሰምቼ ነው። እውነት እርግጥ ነው እንደዚህ ይላሉ፣ አንድ ሰው በሀያቱ ሳለ ሙስሊም ነው። ያ ሙስሊም ግን በሀያት ዘመኑ ሳለ ሰላት ሰግዶ አያውቅም። ግን አጀሉ ቀረበና እስልምናው ሞተ
ሰውየው ሙስሊም ሆኖ ሞቶ በዚህን ጊዜ ሙጀሲሞች ምን ይላሉ? ይሄ ሰው አይሰገድበትም ይላሉ። ህክሙ እንድታብራሩልኝ ይፈልጋል። ግልጽ አልሆነልኝም የሚሉት ነገር ምክንያቱም በተማርኩበት መሰረት አንድ ሰው ሙስሊም ሆኖ ከሞተ አጥቦ መከፈኑና ሰለተል ጀናዛ ተክዶበት ከሙስሊሞች መቃብር ይዘው ሄደው መቅበር ግዴታ አለባቸው የሚለውን ነው የማውቀው። ነገር ግን ሙጀሲሞች የሰጡት ህክ ግልጽ አልሆነልኝ እንድታብራሩልኝ ይፈልጋል። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። እህታችሁ ራቢያ ሰይድ ከዱባይ። ይህን ጥያቄ ደግሞ ሸህ እንዲህ መልሱልናል። ሙጀሲሞች ሶላት ማይሰግድን ሰው በሱ ላይ ሶላት ልጅናዘር እስከዳ አይፍሻል የሚሉት ከሸሪያ አንጻር ሲታይ ትክክለኛ አይደለም። ሶላት የማይሰግድ ሙስሊም ምንም እንኳን ማዓሲ ቢሆንም ወቃ ፊ ማዕሲየትን ከቢራ ከባድ ኃጢአት ላይ የወደቀ ፋሲቅ ቢሆንም ነገር ግን ካፊር አይደለም እና ይህ ሰው ሲሞት ይታጠባል፣ ይከፈናል፣ ይሰገድበታል፣ ሙስሊሞች መቃብር ውስጥ ይቀበራል። ስለዚህ የሙጀሲሞችን ንግግር ወስደን በካፊር መልክ አይተናው አይሰገድበትም አንልም፣ እናጥበዋለን፣ እንዲሁም ደግሞ እንከፍነዋለን፣ እንሰግድበታለን፣ እንቀብረዋለን። ምክንያቱም ሙስሊም ነውና። ማን ነው ካፊር የሚሆነው? ሶላት መስገድ ግዴታ የለብኝም ብሎ የአላህን ግዴታ ያወገዘና አልቀበልም ያለ ይሄ ከእስልምና ስለሚወጣ ይሄ ሰውዬ ላይ መስገድም አይቻልም፣ ሙስሊም መቃብር ውስጥም አይቀበርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ከድር ጀዛከላሁ ኸይር። ጥያቄ ነበረኝ ለሻው በኩል ታቀርብልኝ ዘንድ ባረከላሁ ፊኩም። አንደኛ፣ አንድ ሰው ታሞ መድኃኒት ልጠይቅለት ሀበሻ መድኃኒት ቤት ሲሄድ በግ ታርዶ መድኃኒቱን በስጋ ተለውሶ ይጠቀሙበት ተባለ። መድኃኒቱ የሀበሻ መድኃኒት ነው። ይህ በሸሪዓችን እንዴት ይታያል? ሁለተኛ ጥያቄ፣ አንድ ሰውዬ በጣም የዱዓ ሰው ናቸው። እኔም ስራ የለኝም በዱዓ ትርፊ ስላቸው በምትሰግዱበት ስላቸው ከአሁን በፊትም ስራ ፈትቼ ኢጃዛ ቤት መሆኔን ስራ እንዳልነበረ ነግሬያቸው ነበር። መርሃባ ስሰግድ ዱዓ አድርግልሻለሁ አንቺም ግን በዱዓ አስታውሽኝ ስላቸው የዲን መጽሐፍ ወይም ቁርአን ቤተሰብሽም ቢሆን ገዝተው አብረት መስጊድ ያስገቡልሽ አሉኝ። ይህስ እንዴት ይታያል? ከሸሪያችን አንጻራል ወደ ሻህ ወክር። አንድ ሰው ታሞ መድኃኒት ሊጠይቅለት መሰለን ሌላ ሰው ጓደኛው ሀበሻ መድኃኒት ቤት ወይም የባህል መድኃኒት የሚባለው ቦታ ሄዶ መድኃኒቱ በስጋ ማለት ነው በበግ ስጋ ታርዶ የዛ መድኃኒቱና ስጋው ተለውሶ ነው አንድ ላይ የሚመገበው ቢባል ምንም ችግር የለው። ዋናው ነገር ብቻ መድኃኒቱ ከስጋ ጋር ሊሰጥ ሊሆን ይችላል፣ ከመጠጥ ጋር ከውሃ ጋር ተቀላቅሎ ሊጠጣ ይችላል፣ ከማር ጋር ሊሆን ይችላል። እነሱ ናቸው እና የመድኃኒቱን ሁኔታ የሚያውቁት። ከዚህ ነገር ጋር ከስጋ ጋር ተቀላቅሎ ነው ተለውሶ ነው የሚበላው መባሉ ምንም ተጽዕኖ የለውም፣ ከዚያ ሌላ ነገር እስከሌለው ድረስ ማለት ነው። አንድ ዱዓ የሚያደርግ ሰው ወይም በዱዓ የሚታወቅ እኛ ሀገር የዱዓ ሰው ነው የምንለው ሰው ዱዓ አድርግልን ብንለው ዱዓም አደርግላችኋለሁ፣ ነገር ግን ለአብሬት መስጊድ ደግሞ ቁርአን ወይም ደግሞ የዲን ኪታቦችን አስገቡ ብሎ አጅር እንድናገኝ ቅስቀሳ ቢያደርግልን ይቻላል። ይሄ አብሬት መስጊድም ይሆን ቀጥባሪ መስጊድም ይሆን ሌላም ቦታ ይሆን እዛ ላሉ የዲን ተማሪዎች የአህሉ ሱና ወል ጀማዓ ዒልም ለሚማሩ ለእነሱ ኪታቦችን ብናስገባ ቁርአኖችን ቁርአን ለሚማሩ ሰዎች ብናደርግ ይሄ ትልቅ የማይቋረጥ ሶደቃ ነው እና ሶደቃ ጃሪያ ስለሆነ እሷም ዱዓ የጠየቀችዋም ሴት ሀጃዋ እንዲወጣ ሊያግዛት ይችላል። ይሄ መልካም ስራ ስለሆነ እና ይህ ያሉት ነገር ጥሩ ነገር ነው። ለእንደዚህ ለመራኪዞችም ይሆን ለዲናዊ መርከዞች አህሉ ሱናን ለሚደግፉ የአህሉ ሱና ወልጀማዓ መርከዞች በዚህ መልኩ ሶደቃ ጃሪያን ብናደርግ ሀጃዎቻችን እንዲወጡ ያግዛሉ። ኢንሻአላህ ዱዓችን ራሱ የኛ ዱዓ ራሱ ሙስተጃብ እንዲሆን ሊያግዘን ይችላል። መልካም ነገር ነው። ተከታዩ ጥያቄ ደግሞ እንዲህ ብሎ ይልክልናል አድማጫችን። አንዳንድ ጊዜ ነገራቶች አልሳካ ብለውኝ በተበሳጨው ሰዓት የሰላት ሰዓት ሲደርስ አልሰግድም፣ አላህ ሀጃዬን አላሳካልኝም፣ አልሰግድም ብል ኩፍር ላይ ወድቄያለሁ ወይ ይላል ጥያቄው። ሼህ፣ አንዲት ሴት እንዲህ ካለች ነገሩ ስላልተሳካልኝ ለአላህ አልሰግድለትም ያለ ሰው ወልዐያዙ ቢላህ ይሄ ከእስልምና ያስወጣል። ሶላት ወቅት ደርሶ አልሰግድም ምክንያቱም አላህ ሀጃይን አላሳካልኝም ማለት ይሄ ኢዕቲራብ አለላህ ይባላል። በአላህ ላይ ተቃውሞ ማቅረብ እንዲህ ስላላረግልኝ አላረግለትም ብሎ ማለት ኢዕቲራብ ነው። ማለትም አላህ ላይ ተቃውሞ ወይም ደግሞ አመፅ ማመፅ ማለት ነው። በአላህ ላይ ማመፅ ደግሞ ኩፍር ነው ከእስልምና ያስወጣልና እንዲህ ያለው ሰው ወዲያውኑ ሸሃዳ መያዝ ይጠበቅበታል።
ሰላት ላይ ያለው ፍርድ እየሰገርኩ መሆኔን እርግጠኛ ነኝ። ግን መጀመሪያ ንያ ላይ ሱና ልበል ፍርድ ብጠራጠር ሰላቴ ይበላሻል ወይስ አይበላሽም? አንድ ሰው ፈርድ ሰላት እየሰገደ ፈርድ መስገዱን እርግጠኛ ሆኖ ነገር ግን ሶላቱ መሃል ላይ ስነይት ሱና ብየኔ ነየትኩስ ወይስ ፈርድ ብየኔ ነየትኩት ብሎ ከተጠራጠረና ይሄ ጥርጣሬው ወዲያውኑ ካልተወገደ ጥርጣሬው ከረዘመበት ሶላቱን ይቆርጥና በአዲስ መልክ ፈርድ ብሎ ነይቶ ይሰግዳል። አለዚያ ግን ሸክ ገባበት ግን ፈርድ ነው ወይስ ሱና ነው የሚለው ነገር ገብቶበት ወዲያውኑ ጥርጣሬው ከተወገደለት ግን በዚያው ማለትም ፈርድ እንደነየተ እርግጠኛ ከሆነ ግን ሶላቱን ይቀጥላል አያቋርጥም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ ሀበሻ ሬዲዮ አዘጋጆች እንዲሁም ኡስታዝ ሻሃው ወክር እንዴት ናችሁ? አንድ ጥያቄ ነበረኝ። ከዛሬ አንድ አመት በፊት ነው ይሄ የሆነው። በጊዜው አላስታወስኩትም ነበር። አሁን ላይ ግን ያስጨንቀኝ ይዟል። ታክሲ ውስጥ ነው አንድ ወንበር ላይ አብሮኝ ያለው ሰው ሙስሊም ነሽ ወይ ብሎ ጠየቀኝ። በሰዓቱ እኔም ሙስሊም የማያስመስል ነገር የለኝም ዝናምና ድግድግም ስለነበር በጣም ፈርቼ በሰላም እንድገባ ብዬ በሞባይሌ ቁርአን እያነበብኩ ነው። ይህንንም ሳደርግ አይቷል። ሰውየው እኔ ለመግባባትና ለመስበክ የሚያደርገው ሐረካት ነው ብዬ አሰብኩና ተናድጄበት አይደለሁም አልኩት። ታዲያ ይህ ንግግሬ ሪዳ ላይ ጥሎኛል ወይስ አልወደቅም? ጥሎኛልን? ከወደቅኩስ አንድ አመት ቆይታዬ ካፊር ነበርኩ ማለት ነው። እንደው ምን ይሉኛል ኡስታዙና ይላል። ወደ ሻው ወክር ምላሽ። አንድ ሰው ተናዶም ቢሆን ሌላ ሰው ሲጠይቀው አንተ ሙስሊም አይደለህም ወይ ደግሞ ሙስሊም ነህ ብሎ ሲጠይቀው ለቀልድም ይሁን ለማሹፍም ይሁን ወይ ተናዶበትም ይሁን አይደለሁም ካለው ከእስልምና ያስወጣል ይሄ ንግግር። ወለዒያዙ ቢላህ ይህንን ያለ ሰው ወዲያውኑ አሽሀዱ አላ ኢላሀ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ወደ እስልምና መመለስ አለበት። አንድ አመትም ይቆይ ይሄ አንድ አመት የቆየበት ሁሉ የኩፍር ጊዜ ነውና ተውበት አድርጎ በዚያ ጊዜ ሰግጃቸዋለሁ ያለውን ሶላት መስገድ ይጠበቅበታል። ጠያቂዋ አመት ሙሉ ያሳለፍሽውን ሰግጃቸውም እንኳን ሱረተን ነውና ምክንያቱም ኩፍር ላይ ወድቀ ሸሃዳ ፈትሺ ነውና ሸሃዳ መያዝና ከዚያ በኋላ እነዚያን ሶላቶች መስገድ ግዴታ ይሆናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ኡስታዞች እንዴት ናችሁ? ለምትሰሩት ጥሩ ስራ ሁሉ አላህ ጀዛችሁን ይክፈላችሁ። እኔ ከክፍል 61 ጀምሮ በቅርብ ጊዜ ቢሆንም ከእናንተ ግሩፕ የተቀላቀልኩት፣ ፕሮግራማችሁ ግን በጣም ደስ ይላል። በዚሁ ቀጥሉበት። እኔ ከመጀመሪያ ጀምሮ የውሃብያ ተከታይ ባልሆንም ነገር ግን ስለ ውሃብያ ይሁን ስለ ሀለሱና ተከታይ ያለው ልዩነት በደንብ አላውቅም ነበር። የእናንተን ፕሮግራም ማዳመጥ ከቻልኩ ጀምሮ ግን ያለውን ልዩነት በማወቄ ከልብ ላመሰግናችሁ እወዳለሁ። ወደ ፕሮግራማችሁ ስመጣ ግን በፕሮግራማችሁ ላይ አስተያየት አለኝ። ከምርቱ ልጆቿን በላይ ትንሽ አጠረ ሰፋ ብታደርጉት። በተረፈ ግን ሁሉም ነገር ያምራል፣ ቀጥሉበት እያለች እህታችን አስተያየቷን ከሰጠች በኋላ ወደ ጥያቄዋ ታልፋለች። ለዛሬ ደግሞ አንድ ጥያቄ አለኝ ትለናለች እህታችን። ብዙ ጊዜ ውሃብያ እንሳደባለን፣ እንራገባለን። ምናልባት ግን እነሱ ትክክለኛውን መንገድ የያዙ መስሏቸው ይሆናል ሰውንም የሚያጠሙት ብዬ አስባለሁ። ወይንስ አውቀው ሰውን ለማጥመም ነው? በዚህ ላይ ምን ታስባላችሁ? ሁለተኛ፣ ሌላ ደግሞ ስለ ኢየሩሳሌምና አቅሷ ሙሉ ታሪክን አጠር ባለመልኩ ብትነግሩን እና አሁን እስራኤል ውስጥ ክርስቲያኖች የያዙት ቦታ በፊት የእስላም መሆኑን ሰምቻለሁ፣ አሁን ላይ እስላም ያለውን ቦታ ብትነግሩን። አላህ ሰላማችሁን ያብዛው። ከድር ነኝ ከሀይቅ ይለናል ወንድማችን። የመጨረሻ ጥያቄ ነው ይሻወክ ነው የመጨረሻ ምላሽ እንሰማለን። ብዙ ጊዜ ወሃቢዮችን አቂዳቸው ስለተበላሸና የሰዎች አጥማሚ ሰውን ወደ ኩፍር የሚመሩ ሰዎች ስለሆኑ እንረግማቸዋለን። አላሁ ተዓላ ከሸራቸው እንዲጠብቀን እንለምነዋለን። እነዚህ ሰዎች እውነት መንገዱ ሀቅ መስሏቸው ነው ወይስ ደግሞ ሰውን ለማጥመም ሆን ብለው ነው የሚያደርጉት የሚለው ይህ ነገር አንዳንዱ ሀቅ መስሎት ሊሆን ይችላል። አንዳንዱ ደግሞ የጥመት መንገድ እንደሆነ አውቆ ደርቆም ሊሆን ይችላል። አለ አይ ሀር በሁለቱም ሁኔታም ቢሆን ሁለቱም መንገድ ስተዋልና ከአቂዳ ውጪ ናቸውና ሰውን ያጠማሉና እነዚህ ሰዎችን ለመምራት አላሁ ተዓላ ሰበብ ካረገን እንዲመሩ ሰበብ ካረገን በኸይር በመልካም መልኩ ለማናገርና ለመሳብ እንሞክራለን። አለዚያ ግን ሸራቸውን አላህ እንዲጠብቀን አላህን እንለምነዋለን ማለት ነው። ስለ መስጂድ አልአቅሷና ስለ ኢየሩሳሌም ስለ እዚች መዲና ቁድስ ስለተባለችዋ መዲና ታሪኳ ረጅም ነው። ነገር ግን
ከነቢዩ አለይሂ ሰላቱ ወሰላም ዘመን ጀምሮ ከዚያ ፊትም ስንመለከት ይህቺ መዲና የነቢያቶች መዲና ነች። ነቢያቶች አለይሂ ሰላቱ ወሰላም ይመጡባት የነበሩ ብዙ ነቢያቶችን ያስተናገደች ሀገር ነች ይህቺ ሀገር። እና ከዚያ በኋላም በይቱል መቅዲስ ነቢዩ አለይሂ ሰላቱ ወሰላም ለ17 ወራት ሄደው በዚያ ወደዚያ አቅጣጫ ዞረው ይሰግዱበት የነበረ መስጊድ ነው። ቂብላ ነበረ ለሙስሊሞች። ከዚያ በኋላ ደግሞ ነቢዩ አለይሂ ሰላቱ ወሰላም ኢስራ እና ሚዕራጅ ባረጉበት ሌሊት ላይ እንደዚሁ እዚያ ነቢያቶች ሁሉ ተሰብስበው መስጂዱል አቅሷ ላይ ኢማም ሆነው አሰግደዋቸዋል። የነቢያቶች መናኸሪያ ቦታ ነች ያቺ ቦታ፣ የሙስሊሞች ቦታ ነች፣ ምንም ጥርጥር የለውም። ከዚያ በኋላ ግን አይሁዶች ከጊዜ በኋላ ያንን ቦታ በመያዝና የዛሬ 60 ዓመት አካባቢ በእንግሊዝና በሌሎችም አገራት በመታገዝ ይህንን አገር ተቆጣጥረው ከዚያ በኋላ ሙስሊሞችን ከዚያ ቦታ በማባረርና በማስወጣት እንዲያውም አሁን ቁድስን የነቢያት መናኸሪያ የነበረችዋን ይችን ታላቅ ከተማ የአይሁዶች መሰረታዊ ከተማ ለማድረግና የእነሱ ዋና ከተማ አድርገው ለመያዝ የሚሞክሩት ሁኔታ እያየን ነው። ስለዚህ የቁድስ ታሪክ በአጭሩ ይህን ይመስላል። ከዚህ ፊት የነበራት እስላማዊ ሁኔታ እንደገለጽነው ነው። አሁንም ቢሆን የፍልስጤማውያን የሙስሊሞች ዋና ከተማ ተብላ ነው የምትታወቀው። ምንም እንኳን ሰዎች አይደለችም ቢሉም ታላላቅ የተባሉ መንግስታት ለመቀማት ሲሞክሩም ሐቂቃው ግን የነቢያት መናኸሪያ ብዙ ነቢያት ያለው የነበሩባት መስጂዱል አቅሷን የያዘች ታላቅ መሬት ነች። የምናከብራችሁ የሬዲዮናችን አድማጮች፣ ሁሌም ባበሻ ኢስላሚክ ሬዲዮ ምንም እንኳን ሀገር ቤት አካባቢ ኢንተርኔት ጠፍቶ እንደሌለው ጊዜ ተሳትፏችን የነቃ ባይሆንም ባበሻ ኢስላሚክ ሬዲዮ ላይ የሚላኩ ደርሶችን እህቶቻችን ጠንክረው በተቻላቸው መጠን ለመላክ እኛ ማናቀውን ለማስተማር እየጣሩ ነው። ያንን የጽሁፍ ደርሶችን ካነበብን፣ የድምጽ ደርሶችን ከሰማን፣ እንዲሁም ሌሎች ነገሮችን ካገኘን በኋላ እኛ አድርገንም ይሁን ጓደኛ ጎረቤት ይሁን ዘመድ ያደረጉት ነገሮች ከሸሪዓ አንጻር ምን ይመስላሉ የሚለው ጥያቄ አእምሯችሁ ሲገባ አድማጮች መድረክ ተቀብሎ እናንተን ያስተናግዳቸዋል። በዋትስአፕ በኔ ቁጥር፣ በፌስቡክም በሀበሻ ኢስላሚክ ሬዲዮ የፌስቡክ ፔጅ ላይ ጥያቄያችሁ የምታስቀምጡልን በዛው ቅጽበት ክፍል ስንት እንደሚመለስ እዛው እንነግራችሁና ልክ እንደ ዛሬው ክፍል 79 ተቀጥረው እንደነበሩትና እንደቀረበላችሁ ሁሉ እናንተም በተቀጠራችሁበት ክፍል ይዘንላችሁ የምንቀርብ ይሆናል። የምናከብራችሁ ሬዲዮና አድማጮች፣ የዛሬው የጥያቄና መልስ ፕሮግራማችን የሰማችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ አሁንም በትኩረት እንድትከታተሉን እየጋበዝኩ ይህንን ፕሮግራም እንዲህ ቋጫለሁ። ለሐራም ነገር ለወንጀል ቅርብ የሆነው እኛ ሴቶች በምዕራባውያን ያለባበስ፣ የቴሌቪዥን የባህል ወራሪዎች፣ የአጉል እኩልነት ትዕቢት አዘል ወረራና ማታለያ ከሸሪያ የወጡ እንኳን የእስልምና እምነት ተከታይ ለሆነው ለእኛ ቀርቶ ለካፊሮች እንኳን የሚሰቀጥ አለባበስ፣ የእጅ ጣት ስታይል ተብዬ ምልክቶች ከጊዜ ወደ ጊዜ በእኛ የአህለል ሱና ወልጀማ ወጣቶች ላይ እየተዘወተረ መጥቷል። በመውሊድ ወቅት አካባቢ ከስርዓት የወጡ ሴትና ወንድ ተቃቅፈው ሴቶችን በአጭር ቀሚስ ምን ፈልገው እንደሚለቁት በማይታወቅ ሁኔታ ያየነው
ያለው የፌስቡክ ፎቶ ሁላችንንም አሳዝኖናል። ሁላችንም በአንድ ድምጽ ልናወግዘው ይገባናል። ሸሃችን ሸሃ አቡበከርን ባለፈው ሳምንት በደንብ ነግረውናል። እኛም ለዚህ ለስህተት ለቀረበ ለፈጠነ ትውልድ አራያዎችን በየቦታው ስንፈልግ በቀዳሚነት የሚጠቀሱት ሰሃብስቶችን ዛሬ መጥቀሳችንን ቀጥለናል። ለዛሬ ይችንን እስት እንከተል ብዬ ወደ ፕሮግራሙ ላሸጋግራችሁ። اللهم صل على روح وجودين اللهم صل على محمد اللهم صل ما ترقد بكجين يا أيها القرآن نقابله بذي فتح الشام انقرا استوار الأورا باتر وشواتا يا خالد شمات يشكر دستا ستلت تبالو نقاري تمتا ودي تترب تلوم دو تمتا الظالم قبالو ከብራቹ የሀበሻ እስላሚክ ሬዲዮ አድማጮቻችን ከሰሞኑ ስንላችሁ እንደነበረው አሁን ላለው ፋሽን የተከተለ እግሩን የገለጠ ሌላም ሌላም በፌስቡክ ዋትስአፕ ሲባል ለሚውለው ሴቶቻችን አርአያም የሆኑ የዛን ጊዜ ትውልዶችን ማሳደድ ቀጥለናል። ዛሬ ሴቶች በተለያዩ እስላማዊ ጦርነቶች ውስጥ የነበራቸውን ተሳትፎ የምናይ ይሆናል። ሴቶች በኸይበር ዘመቻ ወቅት ከወንድ ወንድሞቻቸው ባላለሰ ሁኔታ የመስዋዕትነት ስሜት ተሞልተው ባላህ መንገድ ከልባቸው ይታገሉ ነበር። ከዚህ አኳያ ማንኛውም አይነት አገልግሎት የማይቻል አልነበረም። ሙዘይድ ስትናገርም በኸይበር ዘመቻ እኔና ሌሎች አምስት ሴቶች ጦር ሜዳ ደረስን። መልክተኛው የኛን ንምጣ ስለሰሙ ወደ እርሳቸው እንድንመጣ ላኩብን። በቁጣም እዚያ እንድትመጡ ማን ፈቀደላችሁ? ማን ነው እዚህ ያመጣችሁ? ስታሉ እኛም የአላህ መልክተኛ ሆይ እኛ ቁስለኛ ማከም እንችላለን። አንዳንድ መድኃኒቶችንም ይዘናል። ለሙጃሂዶች ቀስት ማበቀበል፣ በታመሙትን በመንከባከብ፣ ምግብ በማቅረብ እንረዳቸዋለን አላቸው። መልክተኛውም እንድንቆይ ፈቀዱልን ይላለች። የዛን ጊዜ ሴቶች በአሁኑ ጊዜ አሉ ከሚባሉ ወንዶች እንኳ የበለጠ ልብ በሙሉ ነበሩ። እስቲ እነዚህ በራሳቸው አነሳሽነት ጦር ሜዳ ሄደው በተለያዩ ስራዎች ለመካፈል ጥያቄ ያቀረቡ ሴቶች ወኔ እንመልከት። ኡሙ ሰለማ የሁነይን ዘመቻ ነፍሰ ጡር ሆና ተካፈለች። ጩቤ ይዛ ነበር። መልክተኛው ሰለላሁ ዐለይሂ ወሰለም ይህንን ጩቤ ለምንድን ነው ያሽው ብሎ ጠይቋት፣ መልሷ አጠገብ የሚደርስ ከሃዲን ሆድ ተረትርበታለሁ የሚል ነበር። በሁር ጦርነትም የቆሰሉ ተዋጊዎችን በመንከባከብ ተሳትፋለች። አነስ ረዲየላሁ ዐንሁ ይህንን ሁኔታ ሲያረጋግጡ አይሻና ኡሙ ሰለማ ረዲየላሁ ዐንሃ በጦር ሜዳ ወዲያና ወዲህ እየተሯሯጡ ውሃ ለቁስለኞች ሲያመላልሱ አይቻቸዋለሁ ብለዋል። ኡሙ ሐረም ረዲየላሁ ዐንሃ የአነስ ኢብኑ ማሊክ አክስት ነበረች። መልክተኛው ሰለላሁ ዐለይሂ ወሰለም ብዙ ጊዜ ጎበኛትና አንዳንዴም በቀትር እርሷ ቤት በመሄድ ያርፉ ነበር። ባንዱ እሷ ቤት ተኝተው ሲነሱ ፈገግታ ይታይባቸው ነበር። ኡሙ ሐረም ያላህ መልክተኛ ሆይ እርስዎን የዘንድ ከወላጆች የበለጡ ተወዳጅ ነው፣ ምን ፈገግ እንዳስደረገዎት ይንገሩኝ አለቻቸው። እሳቸው ከተከታዮቼ ጥቂቶቹ ባህር አቋርጠው ለጂሃድ ሲሄዱ በህልሜ አየሁ። በጀልባቸው ላይ ያሉት ልክ ዙፋናቸው ላይ የተቀመጡ ንጉሶች ይመስላሉ አሏል። ኡሙ ሐረም ያላህ መልክተኛ ሆይ ከእነሱ መካከል አንዷ እኔ እንድሆን ጸልዩልኝ አለች። እሳቸው አታስቢ አንቺ አንዷ ነሽ አሏት። በድጋሚ ተኝና ለሁለተኛ ጊዜ በፈገግታ ይነሳሉ። ኡሙ ሐረም ጥያቄ መልስ ሲሰጡ አሁንም ተጨማሪ ሰዎች ባህር አቋርጠው ለጂሃድ ሲሄዱ በድጋሚ አየሁ አሏል። ኡሙ ሐረም ከእነዚህ ሰዎች ጋር እንደሆንም
እንዲጸልዩላት ስጠይቅ አንቺ ከመጀመሪያው ቡድን ጋር ብቻ ነው የምትሆኚው ብሎ መለሰላት። በኸሊፋ ዑስማን አስተዳደር ወቅትም የሶሪያ ገዥ ሆኑት አሚር ሙአዊያ ወደ ቆጵሮስ ደሴት ወታደር ለማዝመት ፍቃድ ይጠይቃሉ። ጥያቄውም በዑስማን ረዲየላሁ ዐንሁ ተቀባይነት ያገኛል። ሙሐረም ከባለቤቷና ከኡባዳ ረዲየላሁ ዐንሁ ጋር ከዘማቹ ስር ተገኝታ ነበር። ከደሴቷ ሲመለሱ ሙሐረም ከበቅሏ ተወድቅና አንገቷ ተቀሽቶ አረፈች። የተቀበረችው እዛው ቆጵሮስ ነበር። ሙሐረም የጀግንነት እንመልከት። ሁለቱም ዘውጭ ዘመቻዎች ለመካፈር ፍላጎት ነበራት። በመጀመሪያው ዘመቻ ወቅት እንደምትዘምት በራእይ ወይም በወህይ የተገለጸላቸው መልእክተኛው ሶለላሁ ዐለይሂ ወሰለም ሁለተኛው ዘመቻ እንድትካፈል አልጸለዩላትም። ሙስሊም ስለምትባለው ድንቅ ሰሃቢት ደግሞ በቀጣይ ሙስሊም ረዲየላሁ ዐንሁ የአነስ ረዲየላሁ ዐንሁ እናት ነበረች። ባለቤቷ ከሞቱ በኋላ ጊዜዋን ልጇን በስርዓት ለማሳደግ በመዋል በመፈለጓ ለጥቂት ጊዜ ሳታገባ ነበር የቆየችው። በኋላም አቡ ጦላሃን አግኝታ አቡ ዑመይር የሚባል ልጅ ወለደች። መልእክተኛው ቤቷ እየሄዱ ከልጇ ጋር ይጫወቱ ነበር። አንድ ቀን አቡ ዑመይር ታመመ። አቡ ጦላሃ ረዲየላሁ ዐንሁ ለጉዞ እንደወጣም ልጇ ይሞታል። ታጥቦና ጠቅልላ አልጋው ላይ ታጋድመዋለች። ከዛም ታጥባ ልብሷን ቀይራና ተኳኩላ ጠበቀችው። ባለቤቷ ወደ ቤት ገብቶ ጾሙን ያፈጥርና ልጁ እንዴት ነው ብሎ ይጠይቃታል። እሷም አሁን ሰላም ሆኗል ትለዋለች። በመልሷ ይረታና ባልና ሚስት አልጋ ተጋርተው ያድራሉ። ጠዋት የሚነሱበት ጊዜ የሚከተለው ምልልስ ሙስሊም ረዲየላሁ ዐንሁ በልጇ ሞት ጊዜ ያደረገችውን ለማድረግ ከፍተኛ ወኔና ትግስት ያስፈልጋል። ባሏ ለጉዞ በተንገላታበት ምግብና ረፍት በፈለገበት ሰዓት ስለ ልጁ ሞት እንዲያውቅ አልፈለገችም። ይህ ትግስተኛና አርቆ አሳቢ መሆኗን የሚያመላክት ድርጊት ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ አሁን ላይ ያለን ሴቶች፣ አሁን ላይ ያለን ወጣቶች ምን እንማራለን? ከዚህ አስቡት። ልጅን የመሰለን ያክል ሞቶ ሬሳ አጥባ አልጋ አስቀምጣ ከባሏ ጋር صلى الله عليك يا خير الورى صلى الله عليك يا خير الورى روزان قبة الخضراء صلى الله عليك يا خير الورى صلى الله عليك يا خير الورى افتحوا الخلق لرب الارباب صفت الصفا لباب اللباب فهو عروس عاتك الكباب اله طار قلوب الاحباب حتى وقفت لديه في الباب ترتجي منه قربا والنظرا ከሳምንት እስከ ሳምንት ስንቆይ ሁሉም የተሻለ ነገር ማሰብ የተሻለ ነገር ማድረግ እስላማዊ አደራም ትዛዝም ነው። ከዛሬው ፕሮግራማችን እስከ ቀጣዩ ባሉት 7 ቀናት ውስጥም በእያንዳንዱ አድማጭ ልብ ውስጥ ያሉትን ጭንቀቶች የምንገላገልበት፣ ወንጀል መስራታችንን አቁመን ተውበት የምናደርግበት፣ ቂም የተያያዘ የተጣላ የሚታረቅበት፣ በዲን ላይም ሆነ በሌላ ነገር የታሰረ የሚፈታበት፣ ባል ላጣውም ባል፣ ሚስት ላጣውም ሚስት እንዲያገኝ እየተመኘን
ስራው የቀዘቀዘበት የጦፈበት እንዲሆን የደለው የተንቦገቦገ ገቢ ያድርግላችሁ ማለት የዕለተ እሁድ ጥር 13 2010 ክፍል 79 ጥንቅር በዚህ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።